راسو منغست يهنن ياوقوال كوستوا هغوت بونه منغد يميمتا كارله براسوا دمبنا كننو مسرت يراسوا نغاو يرمجا توسدالچ اني ازنالو برو عندنو بسينودوسونو مغبات يمشل ميوسنو يمشومو يمشلمو مشرو سينودوسونو ህግ ማስከበር የሱ ጉዳይ ስለሆነ ህግ ወጦችን እንደ ሌሎች እኩል የሚያይበት ነገር የለም እንዴት እንድትፈርስ ይፈልጋል በቤተ ክርስቲያን መጫወት አይቻል ይሄ ምንም ሽምግልና ምናምን የሚባል የሚል ነገር የለም ሰዎችን መንግስት ውስጥን ፈትሽ አንተን እንትን የሚሉ ሰዎች አሉ አሁን እኮ ትንሽ ቀን ነው እኮ የቀረን እኮ ኢትዮጵያ እኮ እንዲህ ሆነ እኮ አትኖርም እኮ ሱባያ ቆርበ እንትን ትንሳኤ እኮ አቀርቧል ቀርቧል ማንንም አያውቀውም ነጮቹ ማናቸው ማያውቁት ይህ መንግስት ከወጣበት ጊዜ ጀምሮ ፈተና ነበረው ኑሮም እየተወደደብን ጦርነትም ይያለ ግድ የለም አይውደቅ በማከል እንያዘው ብለን ይዘነው ነው እኮ ያለነው ማድረግ የሚገባው መንግስትና ሲኖዶሱ ይነጋገር በቃ ሶስተኛ ሰው ማከል አይግባ እዚህ ቁጭ ብለን ነው መጣን ከስር መቃብር ቤት ያለ ባለቤቴ ከስር ያለ ከጎና ማርፍበትን ቀን ነው መጣብቀው ሰላም ጤናስልኝ የኛ ቲዩብ አድማጭ ተመልካቾቻችን ባለም ዙሪያ ያላችሁ እንግዲህ ሀገራችን ኢትዮጵያ በጣም አደገኛ መስቀለኛ መንገድ ላይ በሆነችበት ሰዓት የተለያዩ እንግዶችን ይዘን ወደ እናንተ እንቀርባለን አዲስ አምባ ቅድስት ኪዳነ ምሕረት ቤተክርስቲያን ውስጥ የተከበሩ ብርጋዴር ጀነራል ካሳዬ ጨመዳ ወይንም በቤተክርስቲያኗ በሰጣቻቸው ማዕረግ ሊቀ ሕሩያን ለእሳቸው ባሰሩት የጸሎት ቤት ለሀገራቸው ሲቃጥቱና ሲጸልዩ በጣም አስጨንቀን አባታዊ ምክር እንዲሰጡ በማለት ስናስጨንቃቸው በፍጹም ፈቃደኝነት ስለተገኙ ጸሎቶትን አቋርጠው ለሀገሬ ለትውልድ እናገራለሁ ብለው ስለተገኙ እጅጋር ያመሰግናለሁ። ተሾመ እኔም አመሰግናለሁ። ብዙ ጊዜ ኢትዮጵያ አንድነት እንዳይናድ በተለያየ ጊዜ በሚዲያ ላይ ወጥቼ አንዳንድ ሁኔታዎች ሲኖሩ እናገር ነበር። የመናገር ፍላጎትና አባዜ ኖሮኝ ሳይሆን ኢትዮጵያ አንድነት እንዳይናድ የህዝቧ አንድነት እንዲጠበቅ ነበር። እና አሁን ከባዱ ነገር ጦርነቱ አልቋል አልፏል ብለን ደስ ብለን በጸሎት ላይ ያለን ያልታሰበ ነገር ነው አሁን ሰሞኑን የሰማሁት። በእውነት ወደ ሚዲያም መቅረብም አልፈልግም ነበር ግን እንደ አንድ ተዋህዶ ኦርቶዶክስ ልጅ እንደ አንድ ኢትዮጵያዊ ዜጋ ጉዳዩ በጣም ያሳሰበኝ ያስጨነቀኝ ስለሆነ በዚህ ድሜ ሌላ ክፉ ነገር ባገሬ ለማየት ስለማልፈልግ መንግስትንም አባቶችን ለመምከር እንኳን ብቃት አቅም ባይኖረኝም መደረግ የሚገባው ነገር የከፋ ነገር እንዳይመጣ ማጠፊያ እንድናደርግለት መልእክት እንዳስተላልፍ ስለጠየከኝ አመሰግናለሁ። አመሰግናለሁ የተከበሩ ወቃሪ ጀነራል ካሳዬ ጨመዳ እኛም በየኛ ቲፕስም ያመሰግነን በመላ ኢትዮጵያ ስም ያመሰግነን እንግዲህ ኢትዮጵያ ብዙ አይነት መከራ አሳልፋ ዘይደረሰች ሀገር ነው በቅርቡ እንኳን በመናቀው በህግ ማስከበር ጦርነት እጅግ ብዙ ሺ ወጣቶች ተሰውተው ያከባር ታይም አልፎ አሁን ደግሞ የመጨረሻው ካርድ የሆነው በቤተክርስቲያን ባሉ አባቶች በተፈጠረ አለመግባባት መላው ኢትዮጵያዊ በሀገር ውስጥም ከሀገር ውጭ ያሉ በጭንቅና በመላ ነው ያሉት። ይሄ ነገር እንደው እንዲቆም መጀመሪያ እንደው የሚቀድመው እሱ ነው ምን መደረግ አለበት ብሎ አባታይ ምክር ይሰጣሉ። ምንድነው የኢትዮጵያ ተዋህዶ ኦርቶዶክስ ቤተክርስቲያን የራሷ ህግ አላት በፍትሐ ነገስት በራሷ ቀኖናና ደም የምትመራና የምትገዛ ሀገር ነች። ራሱ መንግስት ይሄንን ያውቃል።
كوستوا غوت بونا منغد يمي متا كارل براسوا دمبنا كننو مسرت يراسوا نغاو يرمجا توسدالچ برو عندنو بسينودوسو نو مغبات يمشل ميوسنو يميشومو يمشلمو مشرو سينودوسو نو ايه متي اكاهيد بيتوبيا تاريخ وست تسمتم تايتوم ما يتاوق نغر نو هغوت ناتشو سلازي هغوت بمهوناتشو سينودوسو يوسنو وساني افرسو بيتا كريستيانن دفرو انيا چاماچنن اولقن منغبابت بيتا كريستيان لي چاما ادرغو غبتو قلف سبرو حزب كريستيانو ميكلاكلون አስገድለው እንትን ያሉ ሰዎች ስለሆነ እነዚህ ህገወጦች ናቸው አንድና ሁለት የለው መንግስት ባለበት ኃላፊነት እርግጥ በሃይማኖት ጣልቃ ገብቶ አንዳንድ መመሪያ ይሰጣል ባይባልም ህግ ማስከበር የሱ ጉዳይ ስለሆነ ህገወጦችን እንደሌሎቹ እኩል የሚያይበት ነገር የለም ቤተክርስቲያን እሱ كندزي عينت نغر اندي رقوا درغو بيت كريستيان دمو حقاوي بهونه منغد كسا قربا بالله حق مسرت رمجا لي وسد يغبال ايه تككلنيا اكاين اني ازنكوت شي بيت كريستيانو كو لايتوبيا اندنت لعالم سلام لتاسروت بسر بيت لميماققوت ለታመሙት እንኳን ለሰው ለጽዋት ለንሰሳትም ጭምር የምትጸልይነች ለገበሬው ዝናብ እግዚአብሔር እንዲጥልለት የምትጸልይነች ያገር አንድነትና ፍቅር እንዲኖር የምትጸልይነች መንግስት በመንግስትነቱ ሰላም አግኝቶ እንዲመራ የምትጸልይለት ነች ምን በደለች ታሪካችንን አቆይታለች በጦርነት ጊዜ አብራ ወጣ ዘምታለች በገዳሞች ጸልያለች እንዴት እንድትፈርስ ይፈልጋል በቤተ ክርስቲያን መጫወት አይቻለም በሰዓት እንደ ምድራይ እንትን በሰዓት መጫወት አይደለም ጊዜውን ጠብቆ እግዚአብሔር እርምጃውን ይወስዳል ስለዚህ እኔ አሁን አባቶችም ተቆጥቶ ህዝበ ክርስቲያኑም ተቆጥቶ ተራርቀን በሁለት መንገድ መንሄድ ሆነ ያልታሰበ ግጭት ይመጣል ግጭት ደሞ ዋጋ አስከፍላል ያገሪቷን አንድነት ሊንድ የሚችልበት ሁኔታ ይፈጥራል ያ ደሞ ለነማን ነው ምቹነቱ ግልጽ እኮ በግልጽ እኮ ተናግሯል እኮ ሰዎቹ አሁን አንድ አሜሪካን ኮንግረስማን የራሽያን ኦርቶዶክስ ቤተክርስቲያንን እንትን ሃይማኖት ካላጠፋን ዓለም እንደፈልግ ነው እንትም ሆነል ያንን ያለ ሰው ይሄ የኢትዮጵያ ሙኮ የተዋህዶ ኦርቶዶክስ ቤተክርስቲያን ነች ምኞት ነው ግዴለ ጣፊው አጥፊው ማን እንደሚሆን ጊዜ በቅርብ ቀን ያሳየናል ስለዚህ መንግስት ልቀደራለበት ሰላምን ማረጋጋት አንድነትን መጠበቅ የመንግስት ስራ ስለሆነ ይሄ ህዝብ ደግሞ ትናንትና በጦርነቱ ምክንያት እየተራበ እየተቸገረ ገንዘቡን ደሙንም አውጥቶ ከጎኑ ተሰልፏል ዛሬ ከሱ አጠገብ መንሸራተት የለበትም እሱንም ወደ ራሱ ሰብስቦ እነዚህን በሉ አርፋችሁ ተቀመጡ ብሎ አባቶችንም ለሆነው ነገር ይቅርታ መጠየቁ ትክክል ነው ይሄ ምንም ሽምግልና ምናምን የሚባል የሚል ነገር የለም ሰዎችነን ያልተገባ መረጃ ደርሶን ሊሆን ይችላል መንግስት አውቆማ ዓለም ሳይውቀም አድርጎት ሊሆን ይችላል ለኢትዮጵያ አንድነት ሲባል ይቅር መባባል አስፈልጋ አባቶችም ሌላ ምንም የጠየቁት ነገር የለም ህግ ወጥቶች በህግ ይጠየቁ ነው ፍርድ ቤት አለ ያገሪቱ ህግ ይጠይቃቸው ህዝቡ በሰላም ወጥቶ በሰላም ይግባ ህዝቡ እንደገና ከመንግስት ጋር ይቁም ሌሎችም ነቶችም ስጋት ላይ እንዳሉ ነው መስማው
زاري بزي جمرة نقبينيا سلزي حلافي نتعلبت من قست كما مات فلفيت إيه نقر كتنوني ما أنم سومي نقرون نقر يباسون نقر سمالو بمنامنو وده مطفو نقر يوسدن نوالو إنيا يسو فابريكا إلنم إسكاهم بالبالي نقر يموتو توندمو چاچن نأتو چاچن يبقو نادلما چو ليلة تجا ماري نقر مفسس يلبت مزي چاگر لي سلام يورد ملكا እንግዲህ ያው ጉዳዩን እንደ አንድ ጋዜጠኛ በግራ በቀኝም ያለውን አይተን መፍትያ የሆኑ ሐሳብ ለመጠየቅ እርሱን አግኝተናል። እንግዲህ በእነዚህ በቅዱሳን አባቶች መሃል በተፈጠረ ችግር አብረው ለረጅም ዓመት ሲያገለግሉ ሲጸልዩ በስልጣንም ሲሽዋሽዋሙ የኖሩ ነው። የአብዛኞቹ የግለሰብ ጸብ በሚመስል መልኩ ትንሽ የቃላት መወራወሩ ከሁለቱ ማቅጣጫ ፍጹም የእግዚአብሔር ቃል ወይንም ደግሞ ቅዱሱን የእግዚአብሔርን መንፈስ በሚያሳዝን መልኩ ትንሽ ከፋ ያለ ንግግር በመሆኑ ከትልልቅ አባቶች የቃላት ወርወራ ወደ ህዝቡ ደግሞ ቆረደ። መቼም ለርሱ መንገር ያስፈልግም የሃይማኖት ግጭት የሚያመጣው እሳት ፖለቲካ ግጭት ከመያመጣው በጣም የከፋ ስለሆነ በጣም ህዝቡ ጭንቅና አደጋኛ ላይ ስለሆነ በሁለቱም በኩል ያሉትን አባቶች ምን አስቲ እርሱ ትልቅ የኢትዮጵያ ሃይማኖታይም በጦርም ደሞ ጀብዱ ይሰሩ ትልቅ አባት ስለሆኑ እንዴ ይሄ ቃላት መወራወር ረገብ እንዲል የሚመክሩት ነገር ካለ አንዳንዴ በቤተክርስቲያን ውስጥ ሆነው የተለያየ ፖለቲካ አጀንዳ ያዙ ግሩፖች አሉና ከዛ በስተጀርባ በመሆን የፖለቲካ ጥያቄ ያረጉት ነው ሲንታዩ ሲታይ የሃይማኖት ጥያቄ መሆኑ እየቀረ የመንግስት ለውጥ አይነት አካሄድ ተስፋፍቶ በሰፋት እየታየ ነውና ይሄንንስ ጉዳይ እንዴት አዩት ነው ማለት ነው። እኔ በግሌ ማምነውን እምነቴን ነው መንገረ አንድ ተዋዶ ኦርቶዶክስ ቤተክርስቲያን አንድ ሲኖዶስ አንድ ፓትርያርክ ከሲኖዶሱ የሚወጣውን መመሪያ ብቻ ነው መቀበል ያለብኝ። ማንንም በዩቲዩብ ማንንም እንደፈለገ አራገበ ያድል ዋናው የኢትዮጵያ ተዋህዶ ኦርቶዶክስ ቤተክርስቲያን ማዕከሉ ሲኖዶሱን በመንፈስ ቅዱስ የተመረጠ መሪ ፓትርያርክ አለው። እነሱ ደግሞ ጨዋዎች ናቸው። አልባሌ ነገር አይናገሩ። የተማሩ ያወቁ ሰፊ እውቀት ያላቸው ናቸው። ዛሬ በቋንቋችን አልተማርንም የራሳችን ጳጳስ የለንም ብሎ እኔ ለቀይሩያን ብሎ እኮ sultani ሰጡኝ ጳጳስ አቡነ ዮሴፍ ኦሮሞ ናቸው የፍቼ ልጅ ናቸው ሰንቶቹን ለመቁጠር ይችላል በየቦታ አይደለም እንደሚቀደሰው ቢሆንስ ይሄ ነገር እንደዚህ ነው የሚጠየቀው አፈንግጠሽ ወመት መስጠት ፕራይም ሚኒስተር አብይ ባሉበት ቦታ አንድ ሁለት ሶስት ሚኒስተሮች ተመራርተው ሹመት ቢሰጡ ይቀበላሉ ራሳቸው? በቃ በዚህ አይነት ወሰደው ህገወጥ ናቸው። አባቶች ደግሞ ሁሉንም ነገር በስነ ስርዓት ይያስረዱ ለተባለው ነገር ሁሉ መልስ እየሰጡ ነው ይሄን። ስማ ተሾመ እኔ እናንተ ዝይን እና ያለን ባዶ ሆዳችን ምናልባት አንድ ፍኝ ማትሞላ ባቄላ እየበሉ ባሁን ሰዓትም ባቸውን እየረጩ ለኢትዮጵያም ላለም የሚጸልዩ አባቶች አሉ። ማይሙት ያጸሎት ሜዳሌ የሚወርቅ መሰለ ጎርፎ ነው ብዙ ነገር እንዳያመጣ ነው። በቃ ሰይጣን አሳስቷል ዝል ያድርሶናል እንንቃ። ህዝበ ክርስቲያኑም ጸሎት ያድርግ ለሰላም ለአንድነት ለፍቅር ለመንግስትም ልቦና እንዲሰጠው ለአባቶችም ልቦና እንዲሰጠው የተሳሳቱት ደግሞ ተንበርክከው ቅድስት ቤተክርስቲያንን ይቅርታ እንዲጠይቁ በቃ ያለው አማራጭ ይሄ ነው። ሌላ ነገር የሚፈልጉ ከሆነ በግልጽና ያለን ነገ ተነጎደ ማናቸውና ነው እነሱ ቤተክርስቲያንን ሰብሮ ቁልፍንት አይዞም ይሏቸው አሉ።
ونتن نغاغر بيبال ونتن نزي عايزو ميلواتشو سووش لمنغستس عصبونو يمنغست انتن سلامنا مرغاغات اندينور عصبونو اني درو ملفلف نبرا منغست وستن فتش انتن ومنتن يميلو سووش عالو سل نبرا قماشو يسرقان قماشو اندزيانت نغر انتن يلان يلم ده إنياكو قدست بيت كريستيان قبرها قبلنا تاستمرانا لج فراك زابير استمرانا لج أقراجنا ندنود استمرانا لج هقق زابيرنا استمرانا لج سلامي سمان إيه نگر ودكفو نگر آهيد يقوم الزيلة يتشالان قول فويا اللو من قست الجنو بكا آنو کو تنش کرنو کوئی کر رہنو کوئی تے پیا کوندی ہونا کو اتنو رم کو صبح آیا کو اپنے تن سن سایا کو کر بوال کر بوال مان ما کو مم نہ چو چو مان نہ چو ما کو مت سلازی باندلنت ہونن یہ تھا رام یہ تھا کوٹا بدل لیڈر رسب بن حزب لیلا بدل کنگلو دائم تا تشکمن وال یہ من گست كوتابت كزي جمرو فتنا نبرو نورو مي يتودد دبن طورنت مي يال گد يلم ايودك بماكل نيازو بلن يزنو نوكو يالنو اني راسي سبك يالو ينن نگر گد يلم ساس بينوربت مي منگس بماكل نيازو لمن عند نگر كج كوتا بهالا لطلات نو ميچو ميونو لمن دنو هي يال يتاين ولمن دنو ود طفات منگد من نيدو إني أزن الله يا لولك زاوير هلونم ወደ ልቦናቸው ይመለስ አሜን አዎ ኢትዮጵያ ምንም አትሆንም ተሄዳለች ወደፊት አሜን እንኳን ለራሷ ቀርታ ለዓለም የምትርፍ የምትመራ ሀገር ነች እምነቴ ነው እና እግዚአብሔር አንተ ታምረን አሳይ በቃ ጨርሻለሁ እንግዲህ ከብርገር ጀርናል ጋር ከዚህ በዘለለ ብዙ ማውራት ይከብዳል እንዴ የመጨረሻ እቺን ሳልናገር ከሄድኩ ነገ ምን እንደሚፈጠር ስለማላቅ እንዳይቆጭም ብዬ ነው ብዙ የሞት ድግስ ሀገራችን ላይ ከውጭም ከውስጥም በተቀናባበረ ዜራ የመጨረሻውን ካርድ ቤተምነትን በማድረግ ተመዝውብናል በቸምርሶ ያለፉትን ሁለት አመታት ያቆታል አሁን ደግሞ የሃይማኖት ካባ ለብሰው በየቤተምነቱ ተሰክስገው የውጣቶችን ደም ለማፍሰስ የተዘጋጀ የኢትዮጵያን ወጣቶች ደም ጠጥቶ አልበቃ ያለ አጋንንት የመጨረሻው መቀበሪያው እንዲሆን ይሄን ችግር ለአንድነት እንዴት እናወለው አሁን እርሶ ከዚህ በፊት እንደ አባት ከርሶ ጋር ስወያይ እድገቶትም በኦሮሚያ ክልል ነው ስለ ኦሮሞ ቤተሰብ ያለውን ሳይኮሎጂ ያቃሉ እነሄንን ቁማር የኦሮሞ ህዝብም የአማራ ህዝብም ይሁን ሌላው ማህበረሰብ እንዴት አምክኖ አንድነቱን ይገባበት ክፉ ነገር አንድ አንድ ለበጎ መለወጥ ይቻላል እና እንደው አባታይ ምክር ቢሰጡንና ብናጠቃለን ምንድነው መሰለ አንድ ቅርጫት ውስጥ አንድ 3 4 የተበላሸች ቲማቲም ብትኖር ሌሎችን ሁሉ ታበላሻለች ታሪኩ ይሄ ነው ጥቂት ሰይጣናዊ መንፈስ ያደረባቸው ሰዎች ከነዋይ ከገንዘብ ከስልጣን ጋር የተያዘ ነገር ነው ሌላ ነገር አይደለም ችግሩ ማለት ችግሩ ይሄ ነው ታዲያ ይሄንን ወደ ህዝቡ ለምን ያወርዱታል አሁን ህዝቡ ማድረግ ያለበት ነገር በአንደኛ ደረጃ በማከል እምነቱን ይዞ አገሩን እንዳትፈርስ በማከል አስቦ ጸሎት ማድረግ ጸሎት የማይፈታው ነገር የለም ታየዋለህ አሁን ይፈታዋል እግዚአብሔር
መንግስት ደግሞ ህዝብን ይዞ ማስተዳደር ማልማት የሱ ፈንታ ነው። ትልቁ ሀብቱ ህዝብ ነው። ህዝብ ሀብቱ ከሆነ የህዝብ አንድነትን መያዝ አለበት። የህዝብ አንድነትን የማይፈልጉትን ፈልጎ አውጥቶ ለህግ አቅርቦ እንትን ማለት አለበት። ግልጽ ነው እኮ ሰው ነው የሚመራው መንግስት። ሰላምን የሚፈልግ ነው ህዝቡ። አርሶ አድሮ ኑሮውን አሻሽሎ ለማድረግ የሚፈልግ ነው። የመንግስት ችግር ይገባዋል። ብዙም አይጋፋው። ግን እነዚህ ተንኮለኞች ብሶቱ እየተነካካና እንትን ይያለ እሳቱ ክብሪቱ እንዲጫር ነው። ክብሪት አንዴ ከተጫረ ይሄንን ገለባ ያነደዋል። ማን እንደሚያቃጥል አይታወቅም። አዎ ምን እኮ ግልጽ ነው እኮ ኮስትም ኮጭም አሉ ጠላቶቻችን። አናቱ ውጭ ቢጭራው ሀገር ውስጥ ነው ያለው። አይተነዋል እኮ እኔ በራሴ እድሜ ወታደር ቤት ከገባው ጀምሮ እያየሁት ነው። ካንዱ ወደ አንዱ እየወጣን ነው ያለ ነው። ስለዚህ ይሄንን ለማሸነፍ የሚችለው መንግስት ህዝቡን አስተባብሮ አንድ አድርጎ አልባሌዎችን ገጽሶ አርሞ አስሮ ቀጥቶ ማስተካከል ነው። ማንም በኢትዮጵያ ሃይማኖት እኮ በጣም የሚደንቀ የተዋህዶ ኦርቶዶክስ እምነት የአይሁድ ሃይማኖትን የእስልምና ሃይማኖትን አቅፋ በሰላም የኖረች ሀገር ነች። ይህን ሁሉ ዘመን ሙስሊም እምነቱን እኮ የተቀበሉት የተዋህዶ ኦርቶዶክስ ሃይማኖት መሪዎች አባቶችና ንጉሶችና አባቶች ናቸው። መቼ ተጣላን? እኔ ንግሌ ቦርና የተወለድኩበት ቤተ ክርስቲያን ሲሰራ ሙስሊሙ ገንዘብ ያወጣል፣ መስጊድ ሲሰራ ክርስቲያኑ ገንዘብ ያወጣል። ይህን ነገሌ ቦርና ጠይቅ። አንድ ድር ውስጥ ነን ያለ ነው፣ አብረን ነው ያለ ነው። ይቺን እች እኮ ኢትዮጵያ ይቺን ለማፍረስ ነው እኮ የሚፈለገው። አንድ ካልሆን ደካሞች ነን። አፈራረሱ እኮ ብዙ ሀገር፣ አፍጋኒስታን በለው ኢራክ በለው ሶሪያ በለው ሁሉንም። ዩክሬንንም አሁን እንትን እያሉ ነው የኛን ብለው ብለው አይደለም፣ ዩክሬንን እኮ መሳሪያ አድርጎ ሶቪየት ህብረትን ማነው ራሽያን ለማፍረስ ነው። ኢላማ የተደረገበት ደግሞ በሃይማኖቱ ነው። እሱም አለማወቅ ነው። እግዚአብሔር ማስመሪያው ረጅም ነው። እንደ ሰው ቶሎ ግንፍል ብሎ አይነሳም። በዛችው ቅጽበት ሰው ወደ ልቦናው ይመለሳል ብሎ ይጠብቃል። ወደ ልቦናችሁ ተመለሱ። አሁንም የተሳሳታችሁ ሰዎች ወደ ልቦናችሁ ተመለሳችሁ፣ ቅድስት ቤተ ክርስቲያንን ሲኖዶሱን ጎንበስ ብላችሁ ይቅርታ ጠይቁ፣ አባቶችም ይቅርታ አድርጉ። ሰዎች ናቸው። ይቅርታ ማድረግ ደግሞ የቤተ ክርስቲያን ስራ ነው። እንደ እንትናቸው እንደ ቅጣታቸው ተሰጥቶ በትክክል እንትን የለም። ሰው አልጠፋም። ለኦሮሚያ ቤተ ክርስቲያን አስተማሪ ይሄና አለ፣ ቋንቋ ይሄና አለ፣ ችግር ተፈጥሮ ነው። የሚያስቅ ነገር ነው እኮ። ለምን ሌላ ነገር እንፈልጋለን ብለው አይናገሩም? ይሄ ሽፋን መሆን የለበትም። ይሄ ሽፋን መሆን የለበትም። የኢትዮጵያን አንድነት ለማፍረስ ድሮም ቤተ ክርስቲያን ለኢትዮጵያ አንድነት የቆመች ነች። እሷን ከመታቃቃ አንድነቱ ይቀጥልላል። ሙስሊሙንም ትመታዋለ፣ እንደዚህ እያልክ ትቀጥላል። ሃይማኖት አልባን ነው ነው ደግሞ ኢትዮጵያ ሀገረ እግዚአብሔር ስንቶቹ መስዋዕትነት የከፈሉላት ሀገር ነች። እና እኔ አሁንም ተስፋ አለኝ ወደ ልቦናቸው የሚመለሱ የተሳሳቱ ሰዎች። መንግስት ደግሞ የሀገሪቷን ሰላም እናንተ ማረጋጋት አለበት። ቤተ ክርስቲያን ሲኖዶሱ ህጋዊ ስለሆነ ህጋዊ ጥያቄ ነው የጠየቀ፣ ህጋዊ መልስ ሊሰጠው ይገባል።
مكرر فاس فلجم بهاجر good day بهاجر good day اني كفكرو لي يغراتشولي لولوم هلوم لي ودك هجاي لونو تاباتو شينا لمنجست مغرو لي ودك لمنو او زيلي لمتعلو لا سلام كورنيل درارتو تولو يتلاي يو يعجر شماغ اللوج هينش جرلمفتات እንቅስቃሴ እያረጉ ነው እርሱ ደግሞ የተከበሩ አባት ነውና እንደው በግሉት መቼም ሀገር ከመፈርስ እኛ ኢትዮጵያኖች ክብራችን ብንጥል ይሻላል ለምን የልጆቻችን ሀገር ናትና እንደው ነገሩን ለማርገብ ከሱባይ ውስጥም ሆነ ከሱባይ ውጭ ወጥተው እንቅስቃሴ ለማርገብ አልፈልግም እኔ ይሄ እኔ ስራ አይደለም እኔ ስራ እግዚአብሔር ጸሎት መጠየቅ ብቻ ነው ማድረግ የሚገባው መንግስትና ሲኖዶሱ ይነጋገር በቃ ሶስተኛ ሰው ማከለ አይግባ የሷሳብ ይሄን በቃ ግልጽ ነው ግልጽ ነው ለማን ሲባል ለሀገር ሲባል ምንም መሸፋፈን መደባበቅ የለም ይሄ ግልጽ የሆነ ነገር ነው እንዲንዲ ነው መስሎን እንደዚህ ነው በቃ እነሱም ደግሞ የሚናገሩት ይናገሩ ለኢትዮጵያ ሲባል ለማንም አይደለም ለኢትዮጵያ አንድነት ሲባል ለጣላቶቻችን ምቹ እንዳይሆን ይሄን ነገር ንቋጨው ብሎ እርስ በርስ ይነጋገሩ ይቻላል ይሄንን ግን ጉዳይ ወደ ምን እየወሰዱት መጡ መስሎት እንግዲህ አንዳንድ በውጭ ሀገር የሚደረጉም ሰልፎች ስናይ በደንብ ሲታ ሃይማኖታዊ ጥያቄ ነው የደግማ ነው የቀኖና ጉዳይ ነው አሁን ደግሞ የመንግስትን የመቃወምና መንግስትን የመገልበጥ የረቀቀ ዘዴ ውስጡ እየታየ ነው ይሄንን ሳይ ቶታል እርሶ ይሄ እኮ ነገር እንዳይፈጠር ነው እኮ ነው የምልህ እኮ ከበስተ ጀርባው ሌላ ነገሮች ቀድም እኮ ምን ነገር ነገር አንድነቱ እንዳይናጋ ከፈለክ አልባሌ ነገር ከግራ ቀኝ የሚመጡት ነገሮች እሳቶቹን አጥፋቸው ለምበረት ከፍታለለ ሌላ መቋጫው ይሄን ነገር አንተ ካልቋጫው እነዛ የሚሉት ነገር ነገተ ነው ጉዳይ መጣባል ማሰብ አለብ ምንም ድብብቆሽ እኮ ይላል ስለዚህ መንግስ ነቅቶ ጉዳዩን ቶሎ ልባት ይስጠው ነው ጨው ለራስ ሲስቲ ጣፍጪ ይላል አለም አበሻ ይሄ ነገር ያደገ ያደገ ሲመጣ ነገዛ ሰልፍ ተነጎዳ እዚ ሰልፍ እዛ ሰልፍ ሰው ጥቂት ሰዎች ሞታሉ አንድ ጊዜ አመስ ተነስተው የሚሆነው ነገር አይተናል እኮ ምን አዲስ ነገር እኮ አይደለም ለኛ ለምን ወደዛ እንሄዳለን ለምን አንድነታችንን ጠብቀን አገራችን አሁን የክብር ቀን ፊቷል ነው ያለው ወንድሜ ወንድሜ ተባብለን ለምን አንሄድም እንደዚህ እኮ ሲሰርባቸው የከረሙት መሪ እነ አጼ ምኒልክ ወንድሜ ወንድሜ ተባባሉ ተዋደዱ ሲናዘዙ ያወረሱን እንትን እኮ ይሄን ኑዛዜ ይሄ ነው እኮ ተዋደዱ ተፈቃቀሩ ጠላት ማከላቹ እንዳይገባ ንፋስ እንዳይገባ ነው እኮ ያሉን ለምን ንፋስ እናስገባለን እዚ ምን መጣብን ነጮቹን ድራብ ይፈልጋሉ አርሰን አልምተን እንድንኖር አይፈልጉም ሀብታችንን እንድናወጣ አንፈልግም በዚህ ቢሉ በዙ ይመጣሉ በዛ ቢሉ በዛ ይመጣሉ አላ አሁንም በሰከነ አእምሮ መንግስትና ሲኖዶሱ ይነጋገሩ ሁለቱ ናቸው ኃላፊነት ያለባቸው ህዝበ ክርስቲያን ደግሞ እዚህ ውስጥ ገብተን ሌላ ነገር ማድረግ የለብንም እግዚአብሔር ልቦና ይስጥ የተነሳውን እሳት አጥፋልን ብለን እንለምን መንግስትንም አንረግምም ሌሎቹንም መርገም የለብንም እግዚአብሔር ልቦና ሰጥቶ ሰላሙን ያምጣልን ነው በቃ እኔ በኔ እድሜ እኔ 75 ነኝ እኔ ወንድም እዚህ ቁጭ ብለን ነው መጣን ከስር መቃብር ቤት ያለ ባለቤቴ ከስር ያለች ከጎኗ ማረፍበትን ቀን ነው የምጠብቀው ወጥ የኛ አድማሽ ተመልካቾቻችን እንግዲህ ለሀገራችን ማረግ የሚገባነን አባታይ ምክር ከብርጋዴር ጀነራል ከሳይ ጀምዳ በጸሎት ቤታቸው በጣም ከጸሎት አስነስተን ለሀገር አንድ ነገር ይበሉ ብለን አስጨነቀን ይሄንን ብለዋል ጀረናል እግዚአብሔር አክብርልን በጣም አርግ ያመሰግናል አሜን እግዚአብሔር ነው እግዚአብሔር ኢትዮጵያን ይወዳታል ምረቱን ይቅርታውን ላከልን እኛ ስጋ ላባሾች
ኃጢአተኞችንና ኃጢአታችንን አትመልከት በቸርነት ማረን ይቅር በለን ጸሎታችንን ተቀበለ ሰላም በኢትዮጵያ አውርድ ፍቅርንም አውርድልን አሜን።